በጣም ያለቀሰችበት ባንዲራውን ስታይ ያለቀሰችበት ክስተት አለችና ብዙዎቻችንንም እንደዚህ አስለቀሰሽናል። ምን አለኝ መሰለ አንዱ ኬንያዊ ደራርቱ አለኝ እኛ እኮ እኛ ገበሬ ራስ እኮ እንትን እንግሊዝኛ ያወራል እናንተ አታወሩ ትልቆናችሁ የኛ ሀገር እኮ ገበሬ ራስ እንግሊዝኛ ያወራል አለኝ። በጣም ነው የተበሳጨሁት። መቼም ተበሳጨ ምን ለር ኬን ላምጣው እኔ እንደው በቃ ጧት ጧት ያወሮች እመጣለሁ ከዛ ቤት I'm going to go to the house. ወርዳ አለ ሆነ ወደ በሬ ወርዳ አለ ዴዚ እንግሊዝ ሀገር ጻናቶቹም ልጆች እንግሊዘኛ ያወራሉ አለች አሉ ደሬ ዴዚ እዚ አዲስ አበባ ላይ ያውሉ ህዝብ ወጥቶ ይቀበላል የተቀበልከን የት እንቀበላችሁ መተለው ሲቀበሏችሁ የት ነው እስቲ የትኛ ነው ታስተውሰው የትኛ ነው ተቀበልከስ ቀንደኛ የቡና ደጋፊ እንደሆን ሻካለ ኳሳቶጂም ግን ቡናን በጣም ተደግፈል እንዴት መጣስ በቡና ወዳለ በቡና ተነሳ ወዳለ